ማሪ ቀድመህ እኮ አልችልም ብትለኝ በአሉ ሳይደርስ እንዘጋጅ ነበር። የማሜን አይን ማየት ከበደኝ። ተነሽ ነባብሺ፣ በጉ ቢቀር ለዶሮ አናንስም። ተነሽ ብሮ። እየሰማኸኝ ነው? አዎ፣ አንተን ለምን ትጨናነቃለህ? አሁኑኑ ስልክ ላይ ገብተህ boleygifts.com የፈለግከውን ሙክት በከና አስበይዘው። ኬክ፣ ቡና ለካስ ደስታቸው የደስታ ማዕከል እንደሆነን ታውቃለህ። እንኳን አደረሰዎት ማሚ። እንኳን አብሮ አደረሰን። የልጆት ባለቤት ከአሜሪካ በቦሌጊፍትስ ስጦታ ልኮልዎት። እናመሰግናለን። እውነትም የደስታ ማዕከል ናችሁ። አጣት የኔ ደምቦሽሽ እኔ ጌታ ወዬ አማጊል ካኝ ነው እንዳለችሽ ገና ከለክሶ መግባቴን ነው። ወይ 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 ማሞታ አላም ቀበሯቸው ይሆን እኔ እንጃ። እሺ በቤት ውስጥ ወጥ የለም። አንዱ ለጭልፋ አድርግለትና ላኪ ብላሻለች። ቤተሳስታን ዞር በል። እንዴ ሆራ ተሳሳትኩ። ዞር በል አንተ። አዲሶቹ ጎረቤቶቻችን ጋር ሂድ። ከለክሶስ መለስ የደረሰው ሸቶኛል ብላ ነው ያጥቂችኝ። ዳርሷል እንዴ? ሸታታት ታብነታ አብረን በላን አሉ። ያፊዬ ይባልልኝ። ወጥ አልባብሽ ነው ሴት ነው የምታው። ደሞ እንጀራው እንዳወድቅብ በደንብ ያዘው እንጂ ለጥለው እኮ ነው። እቴ እንደው ጉድ እኮ ነው። የምን ጉድ እንደ ሁለት ጭልፋ ወጣ አድርጉልኝ ብሎ እኮ ነው ደረቅ እንጀራ ይዞ የመጣው ነው እንዴ? እኔ ማርታ ዳምን ችግር አለው። የደረሰ ወጥ ካለሽ አርግለት አሻሽዬ። ሁምጣስ ነው ማረጉን አረግለታለሁ። ግን እኔን የገረመኝ ነገር ልንገሮት አይደል እትዬ? እኔ ሻሽ የምሰራው ወጥ መብሰል አለመብሰሉ መድረስ አለመድረሱ ሳይሸተኝ እሷን ተያማዶ መሽተቱ ነው። አረግለታለሁ ቢቢዬ። አይዞሽ። የማን ልጅ ነው ጌታ? ከዚህ ቤት ጀርባ ያለው ቤት ነው። እውነት? ጥሩ ነው። እኛ ቤት ተሰርቶ የነበረውን እኮ ጠዋት ከጀርባችን ላሉት ልጆች ሰጣቸው ነው። ምንም ችግር የለም። እሺ ያዘንተ እንጀራ በወጥ ሆኖልሃል። እቴ አንድ ነገር ልንገሮት አይደለ? ብህ አያያዛችን ደስቱንም አስቤዛውንም ሰፋ ማድረግ አለብን። አትጡ ያለ መሲ ሳይቡት ይሁን። አሜን ይኔ ጌታ። ያለሜ ሲሳይ ቤት እየሸተታችሁ ምኑ ምን ያለም ቤት የሚሆን ይሳይ ምርጥዬ። አረ በለው ዛሬ ደግሞ እባክሽ ቆንጂ ነው ብሶብሻል። አንቺ ግን ምንድነው እንደዚህ የጭዌ ማት እያወረድብሽ ላሽላሻልሽን? ይኸው ወንድማችን ባይኑ ካፎን ቀዩ ጨምድዶት የጠዋቷን ፀሐይ ሆኖ ትቶ አንቺን ሆናለ የሚሞቀ። በጣም ስለቸኮልኩና ሀሳብ ውስጥ ስለሆንኩ ምን እንደለፈለፍ ካልሰማሁ አለ አይደል? ልታቂ ኩት ሻለሽ። በቃ አራድዬ ልጅ ነው የጨሰ አራድዬ ልጅ ነው። ከዳርዳር ክብሩ ስለሆነ አንቺም ልባንኝ ትችያለሽ። ስሙ ግርማ ቄሮ ይባላል። ይኸውልህ አባት ትሰማኛለህ? ከሰማ ፍቅረኛ አላት በልልኝ። እሺ እዛው ቄራ ሄዶ የበሬ አንጀት አውጣ። የምራፍ ዘሩን አንጀት በሽማግሌም በጥቅስም አይበላውም። አረ ጭዌ ይሆናል ባትትሽም። ግርማ ቄሮ እኮ የተባለው ቄራ ምናምን ስለሚሰራ መስሎሽ ነው እንዴ? ምን መሰለሽ ሚሳፈጠው እንደዚህ ማይነፋ ሙድ የሚያራምድ ምናምን ሰው ካገኘ ቃይምርም ዝም ብሎ በጭዌ ወጋ አድርጎ ቀደድ ነው የሚያደርገው። ማለት እንዴ አንተ ሰውዬ ምንድነው ቅድህና ሐሳብ እንዴ? እኔ ልታስቀድደኝ ነው እንዴ? ምን አረኩ? ቆይ አረ ተረጋጊ። ግርማ እኮ ማለት የሰፈሩ ቺኮች ቢፎነቁቁለት ልጅ እኮ ነው። እሱ ግን አንቺን ካየሽ በኋላ አይበላ አይጠጣ አይሰማ አያሸት አያይ በቃ ያው አይራመድ ነፍዙ ቀረኩ። በና እኔ ምልህ ይሄ ልጅ የት ሆስፒታል ነው የተኛው? አረ ምን እሺ ፋይል ምናምን ልበረግጅልን ነው ልጥረው? ይኸው እዛ ጋር ቁማል እኮ። ይኸውልህ እኔ ማንም ብቶ ምራፍ ዘሩ ምፈራ እንዳይመስልህ። እሺ ህግ ደግሞ ለማንም እንደሚሰራ ገብተህ ቴሌቪዥንን ከፍተህ ይበለው። አንተም እዚህ ትርጉም በሌለው የወፍ ቋንቋ እየመጣህ አትቀባጥርብኝ። አጠገብ እንዳለ ለርዛ ጀምሬዋለሁ። ጀምሬ ça
አና ድድበና አልቻልኩትም እሺ በእናት ብራዘር በረኛ ገልብጭና አንድ ሁለት ዙር አስሞክሪ አረ በረኛ ገልብጭ ከሆነ ግን አንድ ኳስ በመቶ ነው ይመቻል ይሁን ይመቸኛል በቃ ግባ አስመድቡ መደባለኛ አንቺ ጋር አስመድቡ ስማ አለ ስለያዘኝ ነው እንጂ እንደማልችል እኮ አቃል አ ፍሬንዶች ጨውዩን አፈጣጥነተሽ ባራኙ እየከለመ ነው በቃ ትሽ ደሞ አፋጋሪ ከቸሳይል ቶሎ ቶሎ እንደተወሰወሰ ብንመላለጥስ ያና ድድበናት ይሄን ልጅ አልቻልኩትም እሺ ስማ ሌላ የሚጫወት ካለ ግን በመቶ በመቶ አስይዛለሁ እኔ እናንተ ብንጫወትስ ይመቸኛል እንጫወት የሜ ብራዳችሁ ደሞ አንደኝ ዳኛ ብሆንም ማለት ነው እንግዳ ስለሆንሽ አንቺ ደጋፊ ነኝ ግድ ነው ግድ የሜ አፍሽራሽ የሜ አራዳል ከምንሽ ፈረንጆ የሌለ እርጥብ ነው አረ እርጥብ አይደለም ደረቅ ነው ቀመለውን ቶሎ በትበት ብለም ማስፈንቀል ነው ብራዘር ቶሎ ዳሽን በል ባመደ ለጣ ምን አይነት ነገር ነው እድል ነው እድል ነው እድል ነው እድል ነው እድል ነው ማጭ ቢብራዘር እድል ነው ይሁን ይክስ ሁሉ ዩኒታሽ ሳይሆን ማለት ነው እቺ ለከፋውሪ እንደምታወራት ያስጨነቀችሽ ሳይሆን ያስደሰተችሽ ታባክሽ አንቺ ምን አለብሽ እኔ እኮ ይሄ በየጥጋጥጉ በያጥሩ ስር የተቀመጡት ልጆች ከለካፊዎች ከመፍራት የተነሳ ያን በቁባቃሽ ብልሹና አናሰኘኝ ለማለት እያሰብኩ ነው ጥሩ አሰብኩ ነው እንዴ አሹ ብልሹ እንዳለው ከሆነ እኮ እዚህ ሰፈር ማያቆና ማይፈራው ሰው ይላል ማነው ደስ ያለሽ እሱ ይሄ በትረቀደደ እኔ አልሻልም እንዴ ከሱ ይኸውልሽ እሱን እንደውን ዲፈሩታል በያስቤ ሳይሆን ፍቅረኛ አላት ብለው ቢያከብሩኝ ብዬ ነው መቼም ይወንዱ ትንሽ የለውም በማለት እንጂ እሱ ለኔ ተይ ማፍይቅ ምንድን ነው ልሽ ማለት ስድብ ነው ወይስ ስድብ ቆንጂ እናት የሰፈራችን ሁለተኛ ጻይ ኢኮኖሚሊ አንድማ ምን ቢለኝ መስለሽ የኔ ቆንጆ በዚያ በኋላ ላይ ከምትንከራተችብኝ ቀይ ምንጣፍ ለመግዛት መዋጮ ጀምሬያለሁ እስከዛ ግን እሺ ካልሽኝና ፈቃድሽ ከሆነ አቅፌ የምትሄጂበትና የምትመጪበት ላመላልስሽ አይደኝም መስለሽ እና ምጭክራለሁ እሺ ብለሽ ዝም ብለሽ ጉዳቸውን አታውቂ እሺ ብለሽ ከዛ በኋላ እንደ በረኪና አንጫ እየተቀባበሉ ሳሙን የዛኒ ማን ያስጠረኛል እሺ ንገሪኝ የሰፈር ሰው እንደሆነ ቁጭ ብሎ ተሰብስቦ ያያየ ያጨበጨበ አሸኛትም ወይ ነው የሚለው በቃ በቃ እዚህ ድረስ ከሸኘሁሽ ይበቃል እኔ ልመለስ አንቺም ቶሎ ቶሎ ሂጂ አሹብልሹን አታቆሚው ማፊዬ እቺ ለከፋውሪ ግን ትንሽ ሳትጋነን አትቀርም መረቋን እኮ ሞቅ አደረግሻት ከዛ እዚህ እስከምን መጣ እኮ እንኳን ሊለፉን ቀርቶ አንድም ሰው ዞር ብሎ እንኳን አላየንም ቤዛ ወረኛች ደግሞ ይኸውልሽ አሁን ቀጥ ብለሽ አንድ ሰው ቢያናግርሽ መልስ እንዳትሰጪ አንገትሽን ያላናገሩና በቃ እምልሽን ስሚ አንገትሽን ደፍተሽ ወደ ቀጥ በቃ እሺ ተውሽ ምን ሸኘሽ ነው የሚባለው አቀባበልሽኝ እንጂ አረ ብራዘር እንዴ አይዞሽ ውጤት ነው እንጂ የበለጠሽ እኮ ጨዋታ እኮ የሌለ አትገናኙ አይደለም እኔ ብቻ እኮ መስሎኝ ነበር የቻንስ ጉዳይ ነው እንጂ እኮ ጨዋታ እኮ አንገናኝም አንቺ እንዳልሽ ዛሬ እድል ከኔ ጋር ስለሆነች ነው እንጂ ዶተኒ ከጀመርኩ እንደዚህ አግብቼ አላውቅም አይደል አባቴ አሁን ግን ፈርቼሻለሁ ምታሸንፊ መሰለኝ አው እኔም እንደማሸንፍ ልቤ እየነገረኝ ነው አንጫወት እንዴ ፍሬንዴ እንደዚያ ከሆነ ለምን ጠቅላይ አትጮች ጠቅላይ ያው አሁን እኮ አከር ፊቷን ወደ አንቺ ካዞረች ማለት ነው እስካሁን የበላሽን ባንዴ ነው ዘጭ የምታረጊው ይሻላል አረ ይሻላል ባክሽ አንቺ ደሞ ጆታኒ ተጫውተሽ እኮ እንደ ቦክሰኛ ነው ያለከለክሽ አው ፍሬንዴ በቃ ጠቅላይ አርጉትና ቋጩት ይሻላል እኮ እሱ ሽካራ ላይ ይመቸኛል ይሜ ካለ ማለት ይሜ አራዳል ይሜ ይቋጭ አራዳል ያራዳ ልጅ ደሞ ማለት ይሜ ታሙ እንጂ ፈርታ ይሙት ምሽ ይሜ ግቢ ታሸንፍ ያለ እሺ ታሸንፍ ይጋነች ይሜ እሺ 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 ተመሽ ጓራታችሁ ደም ምን እዚህ ምን እንት አባ አንቺ ሚያራዳ ልጅ እኔ ሚያራዳ ልጅ አር በቃ አድለይ መጥቷል አበድርኝና ልጅው ተከስሻለሁ እኮ አረ ፍሬንድ ይቅርብሽ አድለሽ ታየነ ኮምባሽ ነው እየመጣ ያለው መጣ ምን ሆነሽ ነው ይቅርብሽ አይ ጫወታለሁ ምናምን ካልሽ ግን እንደሙድሽ ወይ በቃ ጃኬትሽን ዋሳ ሲጂና እኔ አበድርሽ ደስ ይለኛል ይሁንካ ይሁን አንድ ማመልሷለሁ አሁን ተጮቼ መልሷል በቃ እኔ ጋር ተጮቼ ሚያራዳል ጀሜ ያራዳል ጀሜ
ባጭር ጊዜ ስልጠና ከፍተኛ የሥራ ዕድልና ላቅ ያለ ክፍያ የሚያስገኘውን የአይቲ ሥራ ይቀላቀሉ። የጊዜውን ቴክኖሎጂ ተከትለው በተዘጋጁ ኮርስ አውትላይንስ በክፍል ውስጥና በኦንላይን እናስተምራለን። ከታርጌትድ ቴክኖሎጂ ባገኘሁት ዕውቀት የተሻለ ሥራ አግኝቼ የራሴንና የቤተሰቦቼን ሕይወት ለመቀየር ችያለሁ። እርሶስ ይምጡ፣ ይማሩ፣ ራስዎን ይቀይሩ። በዋነኛነት በሲልቨር ስፕሪንግ ሜሪላንድ፣ በአትላንታ ጆርጂያ፣ በሻርለት ኖርዝ ካሮላይና የምንገኝ ሲሆን በቅርቡም በሌሎች ስቴቶች ቅርንጫፎችን ለመክፈት በዝግጅት ላይ ነን። አይቲን ለመማር ትክክለኛውን ቦታ አሁን አግኝቻለሁ። ታርጌትድ ቴክኖሎጂ ኢንስቲትዩት። አብዶ ስማኝ ማሪ፣ ነው ዛሬ እንደዚህ ባጥንት ሞኔ አትሹፋ። ታኛ ላምብረቲ በቃ እንዲጠበጥባለሁ ተበጥባለሁ። ሞዴል ማን ነው? ወድል ድርማከ ዘብያይ ይመችሽ። አራራይ እዚ ሰፈር ያለውን ጀሞ እንደለ ኮኔ ነቀስኩ። ግን ምንድን ነው የምትነቀሽዋ? ከላይ እዚ ጋር ድር ማማ ብለሽ ጽፊያለሽ። ከዛ ከታች ደግሞ ገንዘብ ሲናገር ህግ ዝም ይላል ብለሽ ጽፊያለሽ። እሱን ደመቅ ታረግልኛለሽ። መሃል ላይ ልብ ቅርጽ ትስልና በጦር ሲጨነከር ከዛ የሚፈሰውን ደም ዋንጫውት ሲሰጥ ምናምን ዱቅ ታረግልኛለሽ። እዚህ ጋር ማች ማች ይመቻላል። እጅን ዝንደዶ መታከል ጡንቻ ላይ ይሄን ሁሉ ሱፍልና ስለ እንዴት ነው መጻፈል? ዝም አትለው ትፎግራለህ እንዴ? በእናትህ ሱፍው እስኪ እንዴ! እኔ እኮ በሆነ ነገር ንቀይ ብዬ የቆሰቆስኩ ሆነ ሾፍኳችሁ። አንተ ግን ትንሽ አታፍርም? እኔ እንኳን እንደዛ ብል እኮ ያምርብኛል። ኧረ ባክሽ ሹፍ እጀታ። እኔ ራሱ ማለት ነው በቃ የሌለ እጀታሽን ስመለከተው በጣም ነው ሰወሰኝ። በቃ የሆነ ንቅሳት ዱቅ ባረገልሽ። አሮ ምርጥዬ ምንሽ? በእናትሽ ባደዘዣው ሳይለቅ ትንሽ ተመሰጭብኝ። እንዴ አንተ! እኔ እኮ ማደንዘዣ የሌለው መስሎኝ ፈርቼ እኮ ነው። አረ እንደዛማ እኮ ነው። ነቅሽኝና ፍራንኳን አቀብልሻለሁ። ጣጥ የለውማ ዱቅ በይ። የአራዳ ልጅ ዋጋ ይጣላል። ግድ ነው ግድ ነው። እኔ ምንሽ አራዳ ለመሆን ግን ስንት ፈጅብኛለህ? የሚያራዳ ልጅ አጽድቂያት። አረ ወይኔ በዛ! አረ አረ እንዳመጣ ይደረግ። አረ ወይኔ! አረ አረ በና አረ በና አረ በና አረ በና እኔ አንቺ ስለማቀሽ ነው። እሺ ምን ላንቺ ብዬ ነው? ለግርማ ብዬ ነው እንጂ እሱ አለቀም ነበር። ለግርማ ነው በዚህ ልጅ አይካ ከደብላ ያበደ አንደኛ አበደ ነው። በቃ ይኸውልሽ፣ አሁን ይሄንን በዚህ በኩል ትደግሚልኛል። እሺ እሺ። ዲ ምን ምትብሉ? ማን ማን አባቢ አባቢ ነው? ዘገደው ዘገደው እያለ ወደኛ ይመጣ። ምንድን አይኔ ነው? ማሚ ናት ማለት አባቢ ነው? አዎ አዎ፣ እሱ ነው። ዘገደው ዘገደው እያለ እየመጣ ነው። አረ ፍሬ፣ እንዴው ፋዘሩንማ ከነኮቱ ከላይ የምኑ እንደነዘዘ በቃ ይልሽ። አረቂዋን ስጮና ደገም ደገም አርጊ፣ አለበለዚያ ገና የመጀመሪያው መርፌ ሲያርፍብሽ በልጅነትሽ እንደ ጮሽ ነው መቀወጩ። አነብስህ ያ እንዴ! እናንተ ስላመንኳችሁ ነው። እኔ እኮ ማደንዘዣ መስሎኝ አረቂ የምጠጣ እኮ አልመሰለኝም እኮ። አረ ምርጥዬ፣ ምን እሺ ለውሃት ማደን እንዲያስመሰልሽ ስጠጨ መረረኝ ምናምን ብለሽ ሙርት ይዣለሽ። ወንሽ ብራዳ ፋዘርሽ ከቻለ በቃ ይኸውልሽ፣ የሆነ ነገር በሚለው ማለት ነው አስቀንጥሽ። እኔ ጓሚል ሰው አይመቸኝም። ይኸውልሽ መጣ ይኸው መጣ። አንተ ራስህ ላሽ ነው በዛብህ በዛብህ። ላሽ ጸጉር የጥሬ ጋይ ይመላሽ። ምንድን ነው እንዴ እንዴ? የኔው በዛብህ ነው ወይስ ተምታቶብኝ ነው? ማደንዘዣውን እሱ ይወስዱት። ውጤቱን ፋዘሩ ላይ አላየ ነው ማ? በዛብህ ና ና ናቅናሽ ይላል እንዴ የሚል ሲላስ። አረ ብሩ አጭ አንድ ጊዜ ሰላም ነው ምርጥዬ። ግርማ ቄራው ማለት እኔ ነኝ። እሺ ያው እንዲያናግርሽ የላኩት ልጅ እኔ ልጁን የላኩት ማለት ነው።
ደብዳቤው ነው በስተክል ያነበበልሽ አልመሰለኝ። ይኸውልህ ሳውዬ፣ ሲጀመር ደረጃ ምንም የተላከልኝም የተነበበልኝም ደብዳቤ የለም። ሲቀጥል ደግሞ ያው ደብዳቤ ማለትማ ልጁ ያጫወተሽ ጭዌ ነው። ወረቀቱ መከቀረከ ቆየ። ገብቶኛል። አሁን ስለምቸኩል መሄድ ይችላል። ሰተቆጪ ራሱ የሌለው ደስ ምትዩሽ ደግሞ። ለማንኛውም ሰፈር ውስጥ ምንም አይነት ኮሽታ ከተፈጠረ የግርማ ቄራው ጓደኛዬ ነን ቢያቸው። እሺ ደግሞ ካስቀየምኩሽ ይቅርታ፣ ለመግባባት ያህል ነው። እሺ ከዚህ በኋላ ግን ሰላም ሳትኝ እንዳታልፊ። ስለ ትብብር አመሰግናለሁኝ፣ ስለ ሰላምታው ደግሞ አስብበታለሁ። እሺ እኮ እሱ ስታስብበት እኔንም ስለምታስብኝ ደስ ነው የሚለኝ። ስልክሽ ይጠራል ማለት እንዴ? ያንቺ ሰውዬ ምን አይነት ሰውዬ ነህ ግን? ምን አይነት መድኃኒት አስነክተኝ ነው ስልክ ከዚህ ውስጥ ከመንቅጽበት የወሰድከው? ከእያሱ ጋር የገላገልሻቸው ልጆች ናቸው የተጣበሱሽ። አታስቢ፣ ደግሞ እኔ ነኝ የላኳቸው። ለክፋት አይደለም፣ እኔ ለመግባባት ያህል ነው። እሺ ከአሁን በኋላ ግን የሚናገርሽ ሰው ካለ ችግር የለውም፣ አንም አይናገርሽ። ምን እያለሁ? በጣም ጥሩ። አምጣ። እዚህ ከተደራረስን የማደርገውን ነገር ደግሞ እኔ ነኝ የማውቀው። ኧረ ቀለል አድርጊው፣ እኔን የሚያስከፋሽ ስላልመሰለኝ ነው። ደግሞ ተረጋጊ። ምንድን ነው? ተው እንጂ ልረጋጋ። በጠራራ ፀሐይ ንብረቴን ካዘረፍከኝ፣ መሸጥ ሲልል ደግሞ በቁሜ ኩላሊቴን አሰንጥቃ አስወስደህ እዚቹ ቦታ ላይ በአበባ ጠቅልለ ትሰጠኛለን። ለማንኛውም ይችን ነገር ፍርድ ቤት እናወራለን። ለጅንጀናውም እዛ ይመቻል፣ እዛ ትጀነጅነኛለህ። የፋያዋ ስልክ ነው ማፊ። ይቅርታ እንዴ፣ ከምትመላለሽ አንደኛሽን ይዘሽ እንጂ የአባትሽ ነው። አንተ ሰው የአባቴ ደግሞ ምን ያርግ? ከሱ ምንድን ነው የምፈልገው? አረ በክፋት አታስቢው፣ ለመግባባት ያህል ነው። እንዴ ቀለል አድርጊው እንጂ። ከኔ ምንድን ነው የምትፈልገው? መልስ። ለጊዜው ሰላም እንድንባባልና እንድታወርኝ ነው። ሌላውን ደግሞ እያየን እንጨምራለን። ወይ ይህ ብቻ ነው ፍላጎት? በጣም ጥሩ። ስገባ ሶስት ጊዜ ስወጣ ሶስት ጊዜ ሰላም እልሃለሁ። ካላየኸኝ እንኳን አፏጭቼ ነው ሰላም የምልህ። እውነት ዋሽንግቶንያንስ ካር ዋሽ ድርጅቱ ራሱ የሀገር ልጅ ስለሆነ አቀባበሉ፣ መስተንግዶ ሁሉ አገር ቤትኛ ነው። ከዛማ መኪና ማሳጠብ ብቻ ሳይሆን ሀገሩ ደርሰው እንደተመለሱ ይቆጥሩታል። ዋሽንግቶንያንስ ካር ዋሽ እንደደረሱ መዋብ እንደተጀመር እኔና መኪናዬ እዚህ ጋር እንለያያለን። እሷ በዛ እኔ በዚህ። ከዛ መኪናዋ በገባችበት ቆሻሻዋን፣ ጉድፏን፣ ትርኪ ምርኪዋን ስታራገፍ እኔ በዚህ በኩል ለመኪና የሚሆኑትን የወለል ምንጣፎች፣ ዋክስ፣ የዳሽቦርድ ቅባት፣ የጎማ ስፕሬይ፣ ኤር ፍሬሽነር፣ የወንበርና የወለል ማጽጃዎችን ገዝቼ የበለጠ ራሱ ውባት ነው። አዎ እኔና መኪናዬ እዚህ ጋር ተገናኘን። እንዴ ይቺ መኪናዬ እኔ ነበረች ያስብላላ። ጠባው ታጠበች ሳይሆን ታድሳ ወጣች ማለቱ ይቀላል። የኪሶን አቅም ጠብቀው በ14 ከ99 ጀምረው መኪናውን ፏ መኪና ዲቴይል ማድረግ ጀምረናልና ያነጋግሩን። አንዴ ከመጡ ለድጋሚ የሚናፍቁት ዋሽንግቶንያንስ ካርዋሽ 6315 ጆርጂያ አቬኒው ኖርዝ ዌስት ዋሽንግተን ዲሲ 20011 ላይ ያገኙናል። ስልክ 202-829-9700 ይደውሉ። ዋሽንግቶንያንስ ካርዋሽ። ወይኔ ወይኔ! ዘሩ ሞላ ሰግቶ በላ፣ ዘሩ ሞላ ቂል ተላላ። ምን ያልተባልኩት አለ? እችም ኑሮ ሆና እችም ኑሮ ና እነሆኝ ጋር ዝም ብለህ ቁጭ ብለህ ቀረህ እኮ በየመሀሉ ትንፋሹን ቼክ አድርገው እንጂ። ቆይ ግን ስታገኘውም እንደዚህ ነበረ ወይንስ ተመሳቱ በፊት ነው አንተ ያገኘው? ኧረ እኔ እንጃ፣ እኔ ምንም ትዝ የሚለኝ ነገር የለም። ምንም ማስታወስ ግን ምንድን ነው ጠጋ ብዬ ሳየው እንደዚህ ብሎ በዛብህ በአንገቱ አጥሩን ሰብሮት ይሁን ወይም አጥሩ የበዛብህን አንገት ሰብሮት ይሁን። ኧረ የተምታታ ነገር ምንም የማውቀው ነገር የለም። ብቻ ሁለት የፈራረሱ ወጣት ጎረምሶች ከእሱ ጋር አብረው እንደነበሩ እንደው ትንሽ በደብዛዛው በሰመመን ትዝ ይሉኛል። ቆይ እስኪ አሁን ምን ሆኖ ነው ይባላል? እባካችሁ ጋሼ፣ በቃ አንተ እሱ እስኪነቃ ድረስ ቁጭ ብለህ ጠብቀው። እኔ እዛው ህስርፈው ሄጄ ምን እንደተፈጠረ አጣርቼ ልምጣ። ዘረፍ ይሄን ባዶ አድርገው ጥረውኝ ሄዱ። እሺ ጃኬትን ዘርፈው ነው እንበል፣ ለማስታወሻ ነው እጄ ላይ የሳሉበት። ና ተመልሶ ሳይተኛ መሰረታዊ የሆነ ጥያቄ ጠይቀው እንጂ። እኔ የምልህ በዛብህ ምንድን ነው እንዲህ አንደበትህን የያዘው? ድንጋጤው ነው ወይስ ሌላ ያደረጉህ ነገር አለ? እውነትህን እኮ ነው። ምናምን እፋሉብህ እንዴ?
እንዴ ጋሽ እንዴ እንዴ ጋሽ እንዳትጨንቅ እንዳትጨንቅ አንዳች አረፈ ቁጭ ብል መጠጠጠጥ ቶሎ ለ ካንዲል ሳሉን የጠቀጠቀው የዘረቁኝ ሰዎች ተንፍሰውብኝ ይሉ ተው እንጂ እንዶኩም ጫታ ማር ነው እንዶ አትጠገብም እኮ እንዴ አራ እንደው ተንፈሰው ባይደለም እንደው ተፍተው እንዳይሆን እንደ አስታውስ አስታውስ አው መጨረሻ ላይ ለሉዝም እንዴ ግዛብ ዘርግፈው ከጣሉኝ በኋላ ምንም የማስታውሰው ነገር የለኝም አላልከኝም እንዴ ምንድነው ይሄ ነገር ና ይልቅ ውጭ ላሉት የቤተሰቡ አባላት በሚመጡበት ጊዜ የተለየ ጥንቃቄ እንዲያደርጉ አሁኑኑ ደውለን መንገር አለብን የዛሬው ለየት ያለ ነው እሺ ቀጥሎስ ከዛ በኋላማ እነሱ ራሳቸው የሚያደርጉት ጥንቃቄ እስቲ ጥንቃቄ ማድረግ አለባቸው እኮ ከዛ በኋላስ ከየት በኋላ እሺ ከየት በኋላ ቀጥሎስ ወይኔ ወይኔ ዘሩ ሞላ አዛሬ ሰዎቹ መሆነዋል ተረጋጋና አስተውስ እንጂ የት ሄዳል ለመረጋጋት እኮ ብዬ ነው ስልኬን መፈልገው ሳላገኘው ስልኩን እንዴት ነው መረጋጋው አይበቃል አይበቃል ይበቃል እሱ እኮ ነው አምጥቶ እዚህ ሰፈር ውስጥ የከተተ ጋሼ ደግሞ እንደው አሁን እሱ የት ይድባል በኋላ አንድ ላይ ሰብሰብ በበለን ቡና አፍልተን ቁጭ ብለን ተማረርበታለን የት ይድባል አሁን የት እንደጣልከው አስተውስ እስኪ አስተውስ ምንድነው አባ ከላ ማለት ነው ምንድነው አንተ ምን ሆነ ነው ምን ሆነ ነው ምን ነው አባቴ ምን ብቻ አይደለም ጻጥቶብኛል በጣም ይወጋጋኛል ሽቀሽቀኛል በቃ ጻጥቶብኛል እኔ መጥራፌንም እንጃ አንተ ና ማንንም ሰው የለም እንዴ የዴደው ነው ሁሉ እንዴ እኛ ሰዎች ፈራለንም እንዴ በቃ አንተ ለሙ ዝም በል ካልሆነ አግኝ ቤት ነው ሰደው እንጂ አባቢ ደሙ ስልክን የትም አትጣል ይው የዚህ ሰፈር ልጆች ናቸው አግኝተው ይሰጡ ስልኩን ባፊ ዴ በአንድ ጊዜ የሚወጋኝና የሚሸቀሽቀኛት ገባ የትገባ ማፊዬ ልጅ ማለት አንቺ ነሽ አንቺ ብቻ ተወልደሽ ሌላው በቀረ እኔ ምልሽ ማፊ ከዚህ ሰፈር ልጆች ጋር እንዳላይሽ ብየሻል ነበር ከዛሬ ጀምሮ ከዚህ ሰፈር ልጆች ውጪ ከሌላ ጋር እንዳላይሽ ከዚህ ሰፈር ልጆች ጋር ወይ ወይ ስልኬ ወይ ስልኬ ፎቶ ይማል ወይ ስልኬ የበዛብህም ፎቶ አለ ሳይተኛ በፊት ወይ ጋሽ ብሶብህ ጽኑም ማንከፍል ገባስነን ባንድ ጊዜ ያገገመ ቁጭ ተላለ ይዝበል ገገማ እንዳንተ አይነቱ ታማሚ እኮ ነው በሽታውን ያቀለለ ህዝቡን የሚያዘናጋው እሺ ታለኝ ታሹ ብለሽ ጋብለሽ ቴድኛው የሰፈር ሌባ ተቀባይ ጋር ወይ ውለሽ የመጣሽ አንተ ምን ዛሬ አግለቀቀ ባላብዘው እንዴ ወንፈሽ አንቺ ለታውቂም ትችያለሽ እኔ ግን ቢያንስ በአይን አውቅሻለሁ ዞሮ ዞሮ ደሞ ያው የሰፈር ልጆች ነን እሺ እኔ ቆዩ በሰላም ነው ማለት ምን እንርዳሽ ለምን ቁጫትም አራቻ ኩላላ ልቀመጥ እኔ ምልሽ በእናትሽ ከግርማው ቄራው ጋር ቆማችሁ እጭኩ በጣም ነው የተገረምኩት ማለት ቄራው ከማንም ሰው ጋር የሚግባባ ሰው አይደለም የዚህ ሰፈር ሰው ለራሱ ከሱ ጋር ለመግባባት የማያረገው ጥረት የለም ግን ምን አጋለው ልጅ በጣም ስለሚያስፈራ ማንም ሰው ደፍሮ አይቀርም በእናትሽ በእናትሽ የሆነ ቀን ሲመችሽ ጓደኛዬ ነሽ ብለሽ አስተውቂ በመጀመሪያ ደረጃ ባልሽ ልክ ምን ንግባባ ሰዎች አይደለንም እኛ አረረረ ያላችሁ መግባባት በቂ ነው እኛ ለራሱ የትም ሰፈር ድርጌ ሲያስቸግረን አይደል እንዴ ያቄራው ህትናን ብለን የትም ሰፈር ተከብረንልን ተከብረምን ጋው ይቅርታውልሽ ዝርዝር ነገሩ ባይገባኝም እንዳስተዋውቅሽ ከሆነ የፈለግሽው ግን ለማስተዋወቁ ችግሬ ለማስተዋወቅሻለሁ ያስ በነገራችን ላይ ጋሺ ልጆት ከግርማው ቄራው ጋር ስለተዋወቀሽ ብቻ ዙሪያውን ኤሌክትሪክ አጥር እንደታጠረ ይቁጠሩት እኔ ምልሽ እኔ ቆንጆ ለምን ቤተሰቡ ተራ በተራ እየወሰድሽ አታስተዋውቂያቸው ለሱም ቢሆን ጥሩ ነው ለማንኛውም በጣም አመሰግናለሁ እሺ ቻው ወዳችኋለሁ ማፊ ማፊ ከተይና እቺን የት እንደምትገባ ይልኝ ምንም ያ አሹብል ሹት አቆና አቀረ እኔ ምርጥዬ አልገባችሁም እኮ በቀነጭው ይሁን አልባተታችሁት የተደፈረው እኮ ቤተሰቡ አይደለም እኔ አሽት ይጥብሶ አንደኝት ገጀሪት እኮ ነኝ የተደፈርኩት እኮ ወይኔ ምርጥዬ ያ ራዲቷ ልጅ አልባተቱኝ
አባቢ ረጋሽ ይሄ ልጅ እንደው ይረጋጋል ብዬ ስጠብቅ ጭራሹ ነው እየወበቀው እየጎፈላ ሄደ። ወይ ከስካዛው ካል ጨምርበት ነው አስከስተናርገው እንጂ እንደለም እንደለም ማን አሹ ብልሹ ወረደ በል ትንሽ ቀዝቀዝ አመረት ያስ ግዴለህም ምንድነው አንተኮ እድሉን ካገኘህ ለዚህ ቤተሰብ የማትሆነው ነገር እንደሌላ አሳይተህና ቆቆቆ አባቢ ቶ እኔ ምላሹ ፎክረ ፎክረ ፌንት ሰርታ አረፋ ካልደፈካ አይሆንም እንዴ በቃ ቁጭ በል አልኩ ቁጭ በል ለነገሩ ማለት ምንም አይነት ጭዌ ብታራምዱ እኔን እንደምንም ነገር ብታስቡኝ አልፈርድባችሁ ቢኮስ እ ዳዲ እኔን የምታውቁኝ በሶስተኛው ማንነት በሌላው ማለት ነው የድፍን የሸገር ያራዳ ልጆችን እኮ ከላይ ሆነና ማለት በዚሁቱ በዚህ ግቡ ምንላቸው እኮ እኔን ጨምሮ አራት አምስት ልጆች አላል ደግሞ እኮ አባቢ እንዴ እንደዚህ አይነት ታዳጊ ልጆች ላይ እኮ ማይሆን እርምጃ ወስጄ እኮ እኔ ምሳሳት ልጅ አይደለሁ ሸቤ ገብቼ እኔ ቤተሰቤን መበተን ፍቅሬን መበተን ምናምን እኮ አላስብ ግን ትንሽ ማለት ለሽ ለሽ አድርጌ መቀጣጫ ነገር ነው ፈልግ ማፊ እንደው በፈጠርሽ እንዶ ስሞትልሽ እንዶ በዘሩ ሞት ይጀሻለሁ እንዶ አንዱ ለታዋይልኝ እንዶ እሺ በይ አሹን ይዘኑ ልጆቹ ጋር እንሄድና እናገናኝ እሱም ልቡርፍ ይበል ፍቅሩ ቤተሰቡ እንዶ ተደፍሮበት እኮ ለምን ይነካል እኮ እንዶ ተንገብግቦ ሞተ እንዶ እሺ ና ምን ሆነ አሁን ምንድነው የምትለው ይሄ ልጅ እኮ ሄዶ አንድ ነገር ቢሆን እዳው ከኛ ራስ አይወርድም ታውቃለህ አበላሽተው ነው የሚልኩት አጣው እዚህ እኛ ራስ ላይ ነው እንዲ ነው የሚሽከረከረብን የሱ ዳ እኛ እንደዚህ አድርጎ ላሽ አይ የኔ እንኳን ደና ደና በቃ ዳውኛ ላይ ተስፋ ያስቆረጠ ነገር አለ ነው ወይስ ቅዳሜ ቅዳሜ ልብ እብጥ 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 እያለ ያስቸግራል የኔ ግስላ ይሁን የግድ መሄድ አለብኝ ካልክ ግን መጀመሪያ ለወጌሻ ደውዬ ከዛ ወስደዋለሁ እኔ ፍቅር ውሰጂኝና ልክላክባቸው እንደው ና ብዬ እንደው ስሞትልሽ ወሰጂውና ልጆቹን አሳይተሽ ልክ ያስገባቸው እንደው ስሞት ተረሱሽ ይሄዋሽቲ ጥብሷ ፈረሱ ሜዳውም ይሄ ነው እንደንሳ ናቸው ልጆቹ ግን አሁንም ሐሳብን ከመቀየር ከፈለክ እድሉ አለ መቀየር ትችላለህ እስቲ መቀየር ትችላለህ ግን እምቢ ብለህ ከሄድ እኛ መቼም ልንከተልህ አንችልም የድፋባቸው አምላክ እሱ ይከተልህ ይልሽኛለህ እኔ ምላሽቲ ጥብሷ ያው ተመሄደ በፊት የምትሰጠው መግለጫ ማብራሪያ መልእክት ታለ አንድ ሁለት ደቂቃ ልስጠብዬ ነው ምንም ነገር አያስፈልግም ሁሉንም ነገር በሰባ ሁለት ደቂቃ ውስጥ ቋጭቼው ደምስሻቸው ስመለስ እናወራለን እናንተ መሄድ ትችላላችሁ ኧረ በፍጹም እንዴ እኛ ማከዚህ ንቅንቅ አንልም እንዴ ያው ነገሮች እንዳልተጠበቁ ሊሆኑ ስለሚችሉ አንደኛችንን ሬሳችንን ሰብስበን ነው የምንሄደው ሬሳ አይ ማለት የነሱም ቢሆኑ እኮ ወገኖቻችን ናቸው የማንም ሬሳ ቢሆን ወዳድቆ ማየት ደስ አይልም አብረን እናፋፈሳቸዋለን ጠብቁኝ በርታ እሺ ምን እንላከለት ምን እርትዮች ያራሪቷ ልጆች እኔ አሼክስ ገጄክስ ባላሉ ስለኔ ማወከ ፈለጋችሁ ማለት አሁን አንድ ጥያቄ ልጠይቃችሁ ነው የምጠውተ እዛ ጋ ያለችው ፋሞን ማን ነው ተፍትሽ ምን አይነት ሙድ የተራመደውና ማለት ያስቀየማት የመጣ አረ ብራዘር በቃ ሱክ ያለቀ ጉዳይ ነው ፒስ ፈጥረና ነኛም በቃ አንቺ ፍች አረ ወልዴው ምንም ያለቀ የተፈታ ምናምን ኬዝ የለም እንዳለ እኔ ነኝ የምወርቀው እ ማን የመታት የከፋ ሙድ እኮ አላራምድ አብሽር ማን ቀንጥሽ ተማልሽ እኮ ምንም የተፈጠረ ነገር የለም እንድነው ያዙ ይልቀቁኝ ምትል አላወቃችሁኝም አረ እ ለመጨረሻ ጊዜ ነው የምጠይቃችሁ ማን ነው የመታት አረ ቄሮ ምንድነው የሚፈራገጠው አኔ አንተ ደብራል ብዬ ነው እንጂ ባናግረው ደስ ይለኛል አቤት አባቱ እንዴ ቸክራለ ግርማ ቄራው ማለት ነኝ እድ ወንድ ሰውዬ አንተ ነህ አናግረ የለም በህግም በፈጣሪ የሚሆንብህ ዝም በለኝ በያ ማማን ነው የመታት ግርማ መቷት ቀማ መቷት ግርማ መቷት ግርማ መቷት ምን አባቷ ታዲያ ያያየች አትሄድም እሺ እንዴት ወዴት ወዴት እና ይብላኝ ይብላኝ